ጠቅላይ ሚኒስትር ዶክተር አብይ አህመድ ከካቢኔ አባሎቻቸው ጋር በመሆን ዛሬ በደቡብ ምዕራብ ኢትዮጵያ በተለያዩ አካባቢዎች የተለያዩ የልማት ስራዎችን ተዘዋውረው ተመልክተዋል። ጠቅላይ ሚኒስትሩ ከተመለከቷቸው ቦታዎች መካከል አንደኛው የቦንጋ ዩኒቨርሲቲ ነው። በቦንጋ ዩኒቨርሲቲ የሚያስገርም የሙዝ ዝርያ አለ። የቡና ዝርያና ችግኝ ማፊያ ቦታ አላቸው። ከብቶች ያረባሉ። ወተት ለአቅመ ደካሞች እና ለከተማው ያቀርባሉ። ማር እንዲሁም አናናስ በጣም በርካታ ነገሮች በግቢያቸው ውስጥ ይሰራሉ። የዩኒቨርሲቲን ምልክት ዩኒቨርሲቲ ምን መምሰል እንዳለበት ዛሬ ነው ያየነው። የጅማ ዩኒቨርሲቲ ከቦንጋ ብዙ መማር አለበት። ዩኒቨርሲቲ ማለት ድንጋይ መጠፍጠፍ ብቻ አይደለም። ለኢኮሎጂ የሚስማማ የአርሶ አደርን ህይወት የሚቀይር በስራ አጥነት ውስጥ ሚና የሚጫወት ምርጥ ዘርን የሚያዘጋጅ ህዝቡን የሚያግዝ መሆን አለበትና ከዚህ አንጻር ቦንጋ ዩኒቨርሲቲ በጣም የሚያኮራ ስራ ሰርተው ነው ያየነው። ኢትዮጵያና ኢትዮጵያውያን በዘንድሮ የአረንጓዴ አሻራ መርሃ ግብር ከ6.5 ቢሊዮን በላይ ችግኞችን ይተክላሉ። በአንድ ጀንበር ደግሞ 500 ሚሊዮን ችግኞችን ለመትከል ሐምሌ 10 ቀጠሮ ይዘናል። የፌዴራል ከፍተኛ ልዑኮችም የደቡብ ምዕራብ ኢትዮጵያ ህዝቦች ክልልን ለመከታተል የመጡ በቦንጋ ዩኒቨርሲቲ ተገኝተው አረንጓዴ አሻራቸውን አኑረዋል። በተፈጥሮ ህብረተሰቡ ከተፈጥሮ ጋር የተላመደ ከተፈጥሮ ጋር መኖር የሚችል ተፈጥሮን ለመንከባከብ ብዙ ቀስቃሽ የማያስፈልገው ህዝብ ነው። በዚህ ላይ አገሪቷ አሁን እየሄደችበት ያለችውን ምዕራፍ 2 አረንጓዴ አሻራ መርሃ ግብር ለማስገበር ደግሞ አመራሩም ህዝቡን በከፍተኛ ዝግጅት ላይ ነው ያለው። አይ 4.5 ቢሊዮን እንደ ሀገር ለመትከል ታቀዶ እየተሰራ ነው። በተለይ ትልቁ እንግዲህ የዚህ ስራ በጣም ዘርፈ ብዙ ለውጥ ነው የሚያመጣው። ከኢኮኖሚ አንጻር፣ የምግብ ዋስትናን ከማረጋገጥ አንጻር፣ እንደዚሁም የአየር ንብረት ለውጥን ከመቆጣጠር አንጻር በጣም በርካታ ጥቅም ያለው ስራ ነው። እንግዲህ አሁንም እንደ ሀገር ቀጣይ የአራቱን አመት ሳይክል ስንጀምር አሁን በተለይ ሐምሌ 10 ላይም እንደ ሀገር በአንድ ጀንበር 500 ሚሊዮን ለመትከል ታቅዶ በጣም በርካታ የሆኑ የአትክልት የፍራፍሬ ለምግብ የሚሆኑ ችግኞችም እንደዚሁ በየችግኝ ማፍያ ጣቢያዎቹ እንደተዘጋጁ አይተናል። ያው እስካሁን ድረስ ወደ እንዳነሳው 20 ቢሊዮን አቅደን 25 ቢሊዮን ችግኝ መትከል ችለናል። በቀጣይ ደግሞ ለአራት ዓመታት እንደዚሁ 25 ሚሊዮን ችግኞች እንተክላለን ብለን ጀምረናል። አሁን ሐምሌ 10 ሰኞ ዕለት በመላው የሀገራችን ክፍል 500 ሚሊዮን ችግኞችን ለመትከል ንቅናቄ አለ። ከ12 በላይ ሚኒስትሮች፣ ኮሚሽነሮች ከኛ ግቢ ስታፎች ጋር አንድ ላይ በመሆን ይህንን ትልቅ ስራ ወደ 10 ሄክታር የሚሆን ቦታ ላይ አሻራውን ማሳረፋቸው ለኛ እጅግ በጣም ትልቅ ደስታ ነው የፈጠረብን።
Thank you.
የሁላችንን ታናመጥዋል ታፋይዳ ይኖርዋል አሸዋን ሰው ወደ አፈር ቀይሮ ፍራፍሬ እየሸጠታለ ነው ባቱ ተረጋግጦ ተሰርቶ ማሳያነት ያለፈ የገቢ ምንጫችን ለማዳበር ስለዚህ አሁን ባዶ ቦታ ነው ተፈጫጭ ነው ደግሞ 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 ደግሞ